በመጀመሪያው ክፍል ከምስክር ጌታነው ጋር በርከት ያሉ ጉዳዮችን አንስተናል። በዚህ በሁለተኛው የመጨረሻው ክፍል ምናነሳቸው ሰፋ ያሉ ጉዳዮች ይኖራሉ። አብራችሁ እንድትቆዩ እንጋብዛችኋለን። ወደ ፎክሎሩ ለመልሰህና የአሁን ሶስተኛ ዲግሪህን በፎክሎር ላይ ነው እየሰራ ያለው? ከአሁን የፈርስት ዲግሪ ፎሬን ላንጉጅ ኤንድ ሊትሬቸር ነው። ማይነር ፎክሎር ነበርኩኝ። አዎ። ማስተርስ ላይ ግን ኦልሞስት ያው መልቲካልቸራል ነው ያጠናሁት፣ ፎክሎር ነው። ስለዚህ ይሄ ፎክሎር የሚባለው ነገር ብዙ ሰው ጋር ምንድነው ፎክሎር የሚል ጥያቄ አለ። ምንድነው ለማህበረሰብ ያለው ፋይዳ የሚለውና አንተንም ምን ወደዛ ጉዳይ ስቦ እንዳስገባ እንድትነግረኝ ፈልጌ ነው። መልካም። እንግዲህ እኔ ባህል ከሚነሽጣቸው ሰዎች ውስጥ ነኝ። ከባህል የሚባለው ነገር ስለ ባህል መስማት በጣም ደስ የሚላቸው ሰዎች ነኝ። ለዛም ነው ፈቅጄ የምማረው። ፎክሎር ግን በጥቅል ማለት የአንድን ማህበረሰብ ሁለንተናዊ ጉዳዮች የሚያጠና ነው። እንዴት ነው ሁለንተናዊ ነገሮች የሚባለው? ለምሳሌ ስነ ቃሉን ያጠናል። በስነ ቃሉ ውስጥ ተረቱን ያጠናል፣ እንቆቅልሹን ያጠናል፣ እንካሰላንታውን ያጠናል። አንድ ተረት በጣም ትልቅ ፍልስፍና። አንዷ ተረት በተረት ውስጥ አሁን ብዙ ጊዜ ተረት ተረት እኮ ነው ይላል ሰው። አሁን ተረት ተረት እኮ ነው ብሎ አንድ ነገር ለማቃለል ሲሞክር ያሳዝናል። ተረት ባይዘው ሀገር የሚሰራበት አንዱ ኤሌመንት ነው። ለምሳሌ ህፃናት ስለ እግዚአብሔር ብትነግራቸው በጣም ሶፊስቲኬትድ ነው። እግዚአብሔር ለትልቁም ሰው ሶፊስቲኬትድ ነው እንኳን ለህፃናት። ስለዚህ እግዚአብሔርን በተረት ትነግራቸው። ለምሳሌ የበቅሎን አለመውለድ የሰማይን ከሰማይን እንደዚህ ረግጦ ነው በቅሎ የማይወልደው እና ሰማይ ወደ ላይ ሄደ፣ ከዛ እግዚአብሔር ረገመው። ሶ ዴር ኢዝ ሰም ሱፐር ፓወር ማለት ነው። ለህፃን ኃይል ያለው ነገሮችን የሚናገር የሚያደርግ ያለው የሚሆንለት። ስለዚህ ምን ታደርገዋለህ አሁን ለልጁ ስለ እግዚአብሔር ሶፊስቲኬሽን አይደለም የምታበራው። በተረት ግን ሲነገር የሚሰማ ያለው የሚሆንለት ኃይል እንዳለ ግን ትነግረዋለህ። ያው አንዷ ተረት ሌላ ተረት ሌላ ጉዳይ ብታረግ እንደዚህ ነው። አንዱ ተረት ነው የሚጠናው። እንደዚህ ነው ስነ ቃሉ አጠቃላይ ፉከራው ሽለላው ምኑ። ከዛ ስታልፍ ማህበረሰባዊ ልማዱ ልማድ ይጠናል። ለቅሶ እንዴት ነው የሚያለቅሰው? እንዴት ነው የሚቀብረው? ለምንድን ነው እንደዛ ይሆነ? እንደዛ ለምንድን ነው የሆነው? ቤት አሰራሩን ታያለህ። አንዳንዱ ወደ ምስራቅ፣ ለምሳሌ ክርስቲያኖች ሲቀበሩ ወደ ምስራቅ፣ ሙስሊሞች ወደ ምዕራብ፣ ወደ ምናምን የሚል አለ። ዋይ የቀብር ስርዓቱ አለባበሱ፣ ወንድ ለምን እንዲለበስ፣ ወንዶች ለምንድን ነው እንዲሚለብሱት፣ ሴቶች ለምንድን ነው እንዲሚለብሱት፣ አመጋገባቸው ምናምን። ይህን ኮንፍሊክት ሪዞሉሽን እንዴት ነው ግጭት የሚፈቱት? ማለት እንግዲህ ዘመናዊ ህግ ከመጣ በእኛ ሀገርም በጣም ጥቂት ዓመት ነው፣ ወደ 60 ምናምን ዓመት ብትቆጥር ነው። እኛ ሀገር ላይ ግን ማህበረሰቡ ረጅም ዘመን ኖሯል። እንዴት ተሻገር? ያለ ግጭት አለ መቼም፣ እንዴት ተሻገር? እንዴት ያስተዳድር ነበር ብለህ ይሄ ማለት ማህበረሰባዊ ልማዱን ታጠናለህ። ፐርፎርሚንግ አርቱ፣ ሙዚቃው፣ ጭፈራው፣ የሙዚቃ መሳሪያው ምኑን ምኑን ታጠናለህ። አሁን እንዲህ ስታጠና ጀግንነቱ፣ ፍርሃቱ፣ ለምን ይፈራል ሰው? ለምን ጨለማ ይፈራል? ሚት አለ ራሱን ውስጥ ትሎ ሚቶሎጂ አፈታሪክ የሚባለው። አዎ ሀተታ ተፈጥሮ ነው። ኦልሞስት ትክክለኛ ፍቺው ላይሆን ይችላል። ሀተታ ከየት መጣው? ዓለም ከየት መጣች? ፎክሎር ያጠናል በሚት። ስለዚህ ኦልሬዲ ፎክሎር ማይነካካቸው ዘርፎች የሉም። ስለዚህ ኢምፕረስድ ትሆናል ስለ ማህበረሰብ። ለምሳሌ አሁን አንድ በኢትዮጵያ ውስጥ ቅርታናው ስማቸውን ተዘነጋኝ አንድ ነገር ልንገር። ለምሳሌ በአንድ ማህበረሰብ ውስጥ እኛውም የወሊድ መቆጣጠሪያ ይጠቀማሉ እህቶቻችን ምናምን ቤተሰብ ፋሚሊ ፕላን ለማድረግ ለምናምን። በአንድ አካባቢ ማህበረሰብ አንዲት ልጅ ለአቅመ ሔዋን ስትደርስ ቅጠል ነው የሚሰጣት። ቅጠል አለ፣ ሽማግሌዎች ናቸው ይሰጧታል። ፈርቲሊቲ እንዳይኖር ያለ ጊዜ እንዳትወልድ። ስለዚህ ቅጠሉ እስካለ ድረስ እርግዝና አይከሰትም። እንደን ስታገባ ጋብቻ ሲኖር ሌላ ቅጠል ይሰጣታል፣ ፈርታይል ትሆናለች። አሁን ይሄ ኢትዮጵያ ውስጥ ያለ ዊዝደም ነው። ኢትዮጵያ ውስጥ አሁንም በተግባር ያለ ኦፍኮርስ አሁንም ያለ
ስለዚህ በጣም ዩ ወንደር በጣም ፎክሎርን ያጠናው ያጠናውስቲ በጣም እንደ ማህበረሰብ ካልተሳሳትኩኝ ብዙዎቹ የአውሮፓ ሀገራት በተተረት ነው የተገነቡት ይባላል። በተለይ ከሁለተኛ ዓለም ጦርነት በኋላ ብዙዎቹ ፈርሰው የማንነት የህልውና ጥያቄ ውስጥ የገቡበት ነበሩ። በተለይ ካልተሳሳትኩ ዴንማርክ የምትባለው ሀገር በተለይ በተረት ነው የተገነባችው። እንደ ሀገር ፈርሳ ስለነበር አዲሱን ትውልድ ለመገንባት የኛ ቀደምት አያቶቻችን የሚሉትን ማንነትን ለልጆቻቸው በተረት መልክ እየነገሩ ከዛ በኋላ ነው ሀገር የሚባለው የተገነባው ሲባል ሰምቻለሁ። ይገርምህ ይሄን እንደዚህ አይነት ታሪኮች አውሮፓ ላይ በጣም የተለመዱ ናቸው። ለምሳሌ ዘ ግሪን ብራዘርስ የሚባሉ በጀርመን ውስጥ ጀርመንን የሰሯት ጀርመን በተረት ፎክሎሯን ሰብስበው የሰሩ ብዙ ሰዎች ልክ እንዳልኩ በርካታ ሀገራት አሉ። እንደውስ በዚህ በከፎክሎር ጋራ ተያይዞ የሚገጥማቸው በኢንዱስትሪ አብዮት ሲመጣ ብዙ ሰዎች ማህበራዊነታቸው እየጎደለ ስነ ምግባር ጉለት እየጨመረ እየወረዱ መጡ። በጣም ከባድ ቀውስ መጣ። ለምሳሌ የዝሙት አዳሪነት ኮንሰፕቶች የመጡት የጉልበት ብዝበዛ ምናምን የሚሉት ነገሮች የመጡት ከኢንዱስትሪ አብዮት ጋር ነው። ኢንዱስትሪ አብዮት አብሮ ምን አምጥቷል እኮ የባሪያ ንግድን አምጥቷል፣ ሀገርን መውረር አምጥቷል። ሮ ማቴሪያል በመፈለግ ስነ ምግባር በጣም ወርዷል። ኢንላይት እንዳርጓል ተብሎ የሚታሰበው ምኑ መሰለ ማቴሪያሉ በማቴሪያል ሰው ኢንላይት አርጓል። እነጥሩ በቁስ ብዛት ነው የተከበበው በመናምን አርጓል። ግን ወደ ነባራዊ ወደ ሰውነቱ ወደ ሂዩማን ኤሌመንቱ ስትመጣ ግን ሰው እየወረደ ነው የመጣው። ቁስ እየበለጠ በቁስ ሰው እየተተመነ ነው የመጣው። ስለዚህ ምን አደረው እንዴ? ይሄንን ችግር እንዴት ነው የምንፈታው? አባቶቻችን እንዴት ኖሩ ብለው ነው ፎክሎርን ማጥ እንግዲህ ሰፊ ሐሳብ ነው ብቻውን እንግዲህ ለስንት ዓመት የተማርከው በዚህ አጭር ደቂቃ ዘርዝር ብዬ ነው ማስጨነቀው። ሰፊ ነው በጣም። ሌላው ካንተ በጣም የሚገርመኝ ነገር እንግዲህ አሁን ለተመልካቾቻችን ምናልባት የአንተን የገቢ ምንጭ አርገው የሚያስቡት ይሄኛውን የምታዘጋጀውን የዲስኩር ምሽቱን አሁን እንግዲህ ከትምርትም ጋር በተያዘ ምናልባት ጥናቶች ታደርጋለ ተብሎ ነው የገረመኝ። መደበኛ ስራህ የአንድ ትምርት ቤት ራስ መምህር ነው። ሹር እሱ ነው ዋናው ስራህ? እነት ከዚህ ሁሉ ጎን ለጎን ደግሞ እሱን ሰራለ? እነት ነው። የሁለት መደበኛ ስራዎች አሉኝ። ሁለት አንደኛው የአንድ ትምርት ቤት ትልቅ ትምርት ቤት ነው፣ ትልቅ ተስፋ ይባላል። ኒርሊ ወደ 2700 ተማሪ ወደ 200 አካባቢ ስታፍ ያለው ትልቅ ትምህርት ቤት ነው። የሱ ዋና ርዕሰ መምህር ነኝ። ከዛው ጎን ደግሞ ሬዲዮ ፕሮግራም ያው በሳምንት 4 ቀን አዘጋጃለሁ። ስለዚህ መደበኛና ዋነኛ ስራዎች እነዚህ ናቸው። ስለዚህ የትምህርት ቤት እንዴት ነው ታስተምራለህ አንተ ራስህ ወይስ መምህር ርዕሰ መምህርነት ብቻ? ያው ርዕሰ መምህር ነኝ፣ ግን ከተማሪም ከመምህርም ጋር ኮሚኒኬት አደርጋለሁ። ግን አስተምራለሁ ኦሬዲ ወደ 8 ዓመት ምናምን በመምህርነት አስተምራለሁ። የሬዲዮውን ነገር አነሳው ቀጥዬ ወደሱ መጣለው እየነበረ በብስራት ኤፍኤም 101 ላይ የአሻም የሬዲዮ ፕሮግራም ላይ አዘጋጅ ሆነ እየሰራ ነው የሚገኘው። እንግዲህ በተለያዩ ቅድም በተለይ ከትምህርት ጋር አጋዥ የሚሆኑ ጉዳዮች ሀገረሰባዊ የሆኑ ጉዳዮችን በብዛት በማንሳት ይታወቃል። ስለ ፕሮግራሙ ተነግረናለህ። ነገር ግን ከዚህ ፕሮግራም ጋር ሲነሳ ብሮ የማይታለፈው እንግዲህ የቀድሞ ባልደረባችን ካሳሁን አሰፋ ነፍሱን ይማርና እንግዲህ የዚህ ፕሮግራምም አብራችሁ ነው የጀመራችሁት። እንግዲህ አንድ አመት ሞላው እንግዲህ ከዚህ ዓለም በሞት ከተለየ። ካስሽ በጣም ማንረሳው አይነት ሰው ነው፣ በጣም ትጉ ሰው ነው። ስለሱም እንድትነግረኝ ይፈልጋሉ። እውነት ነው። ያው ካስሽ እንግዲህ አሻም ካሻም በፊት ነው እኔና ካሳሁን እንተዋወቀው። ረጅም ዘመን ኒርሊ 18 ዓመት እንተዋወቃለን። እንግዲህ አሁን ከአረፈበት አመት ሲጨመር 19 ዓመት አካባቢ ትምህርት ቤት ሆነን ነው የምንተዋወቀው። እና ካሳሁን ያው እኔ እንግዲህ ያው መቼም የኛ እንደ ባህል ሆኖ ሰው ካለፈ በኋላ ሰዎችን የማሞገስ ልማድ አለ። ይሄ በጣም አሁን የምናገረው የእውነት ነው። ከዛ ምንም ይሄ ከማለፍ ጋር ተያይዞ የሚጨመር ኢሹ እንዳልሆነ ማንም ሰው እንዲረዳልኝ እፈልጋለሁ። ካሳሁን በጣም የሚገርም ሀምብል የሆነ ሰው፣ እኔ እንደሱ አይነት የልብ ንጽህና ያለው ሰው በጣም ጥቂት ነው። የለም ብለህ አደመድምም፣ ግን በጣም ጥቂት ሰው ነው። ምን አይነት የልብ ንጽህና እንዳለው ይገርመኛል።
በቃ እሱ ትራንሴንድ አርጓል የሆነ የተሻገረው ነገር አለ በስራ ላይ ፍቅር ነው የምታይበት እንግዲህ ያው ፈጣሪ ባጭር ሊወስድ ያሰበውን ሰው እንደዚያ ለትዝታ እንዲሆን አርጎት ይሰራዋል መስለኛልና ያው የሱም ጥበብ ነው አንደኛው ስራ በጣም የሚወድ እጅግ በጣም ታታሪ ደከመኝ የማይ ለተቀ ካሳውን በጣም ይገርማል አሻምን ስንሰራ ከኪሱ ከግሉ ከኪሱ አውጥቶ ፕሮግራሞች ሊቀርጽ ይሄዳል ሲሄድ ብቻውን አይደለም ይሄደው ካሜራ ይዞ ሬዲዮ ነው የምንሰራው የመደበኛ የቪዲዮ ካሜራማኖችን ይዞ ሄዶ ቀርጾ ምንድነው ነው ይሁሉ ሸክም እንለዋለን እና ነው ነገ ለታሪክ እንዲነበረ ማለት አይገባንም ወይ ማን ይላል እና ከሰሜን እስከ ደቡብ ከመስራቅ እስከ ምዕራብ ሁሉንም ኦሬዲ ተጉዞባቸዋል የላሊበላ ካምፔንን ካስጀመሩ ሰዎች አንዱ ካሳው ነው የዛን ጊዜ አደጋ ውስጥ እንደገባ ለመጠለያ ለማስተለያ ተብሎ የተሰሩት ብራቶች አደጋ እየፈጠሩ እንደሆነ ሄዶ እያለቀሰ ነው ፕሮግራም ይሰራው እና በጣም ብዙ ሰዎችን ኢንስፓየር አድርጓል ክብርት ሚኒስትሯ ሳይቀሩ ኮሚኒኬት እንዲያረጉት ሆኗል በዚህ ኬስ እናምና ለስራ ደከመኝ ታተረኝ እንደው ተከተጎዱ በጣም እርግጠኛ መሆኖ በጊዜ ማጣቱ በዚህ ልጆቹ ባለቤቱ ጊዜውን አግኝቷል በያላ ዛሬ አዲስ አበባ ካገኘው ከሁለት ቀን በኋላ ወይ ባህር ዳር ነኝ ይላል ወይ መቀሌ ነኝ ይላል ወይ አርባ ምንጭ ነኝ ይላል ወይ ምናምን በቃ ቴክስት ነው የሚያደርገው በቃ ዛሬ መምጣት አልችልም በዚህ አይነት ፕሮግራም እንትን ለሰራ እዚህ ሄጃለሁ ብሎ ቴክስት መጓዝ ነው ቀድሜ ዘመን እና ለሀገሩን የሚወድ በጣም ትሁት ታታሪ ቅን እኔ ምንም ሰው እውቀት ምናምንም ባይኖረው ገንዘብ ምንም ባይኖረው በጣም ምቀናው ቢሆንልኝ ብዬ የማስበው በሌላ ነው በቅንነት ነው ምቀና የሱ የሚያስቀና ቅንነት ሁሉንም ነገር ሰው በበጎ የሚመለከታል ሁሉንም ነገር በቅንነት መመልከት የሚችል ሰው ነውና እውነት ለመናገር በጣም ያጣ ነው ሁልጊዜ የምናስበው አይነት ነው ካስሽና በጣም አይ ፊል እውነት ለመናገር በጣም ነው ከልቤ ነው ሁሌ ማዝ ነው ባሰብኩት ቁጥር ነገ የሚመጣ የሚመስለኝ ልጅ ነው ድምጹን ሰሞ ረበሻል አዎ ደሞ በማስታወቂያ ስራዎች በጣም በስፋት ብዙ ተመልካች የሚያቀው ከማስታወቂያ ስራዎቹ ጋር በተያዘ ስለሆነ አሁንም ድረስ እንግዲህ የሚተላለፉ ማስታወቂያዎች ስላሉ እንዳልከው የሚረሳ አይነት አይደለም ለህልፈቱ ምክንያት የሆነው እንደገለጽከው ባህር ዳር በነበረው ከዚህ ከጣና ሃይቅ ላይ ከተከሰተው ከምቦጭ አረምን ከማጥፋት ጋር በተያዘ የነበሩ ዘመቻዎች እሱን ለመቀስቀስ በሄደበት ወቅት ነው የሚገርም ብዙ ጊዜ ሲሄድ ካስሽ እንትናለው ማለት ልክ አይደለም በቃ አሁን ምናን ወዚ ላይ ፎከስድ እናርግ ምናም ብየው አላቀ እዛለታ ሲሄድ አንዴ ኮቪድ ነበር ታይሙ እንዴት አንታው በኮቪድ ታይም እንዴት ይዳለ ለቢሰብስ ምናን አታስቡ ምናም አልኩት ሁለት ግብዣ ቀርቦለታል ይገር አንደኛው የፀሐይ ግርዶሽ ላሊበላ ላይ ይታየ ነበርና ሰኔ 14 የነበረው ያንን ሊያይ ቀረበለት ሁለተኛው የእንቦጭ አረምን ጣናን ታደግ የሚለው ካምፔን ነው እንግዲህ መቼም ሰው የትኛውን ተመጣለ ቢባል ባንድ ቀን ምል በዘመናት የሚመጣ ነው እንቦጭን ነገም ሄጄ ልነቅል እችላለሁ ከበጎነት እንዳያመልጥ ከመሻት ካሳውንም ቢያል ያኛውን ነው የሚሄደዋል ከዛ እንትን አልኩት ነው አንተ አሁን ኮቪድ ነው ምናምን ስለው አይ በፕሌን እኮ ነው የምንሄደው በመኪና አይደለም አለኝ ኦኬሽ ምናምን አልኩት ከዛ አባይ ላይ ፎቶ እሱ አለጠፈ ልጆች አንስተው መኪና ውስጥ ፎቶ በመኪና ነው የሄዱት አንስቶ ፖስት ተደረገ ደወልኩለት አይዋ አንተ በመኪና ይሄድ ያው እኮ እንዳይደብር ብዬ ነው ምናምን አለኝ እና ላንተ ነው የተጨነቀው አይገርምህም እና በቃ ሄደ ያው የምቦጭን ኬስ ካየ በኋላ ያው እንትኑ ቪዲዮቹን አይታቸው ከሆነ ትንሽ በስሜት እንዴት ተናግሮ አልጨረሰም ባይዘው ተናግሮ ወዲያው ተናለው ትን ሲለው ወጣ ኮላፕስ አረገ በቃ ኢሚዲየትሊ ዳት ዋዝ
the last speech የመጨረሻ ንግግሩ የባህር ዳሯ ንግግሩ ነች። የመጨረሻ በካፉ የወጣ ቃል ማለት ከዛ ደወሉልኝ ዛም ያሉ ጓደኞቻችን ናቸው አብዛኞቹ ጋዜጠኞች ያው ሚስቱ እንዳትሰማ ተባባል አንድ ልጅ ከዚህ እንደሄድ አደረገን እዛ ይዞት እንዲመጣ በፕሌን እኔ እዚህ የቤተዛታ ሆስፒታል እና ነገሮችን ፋሲሊቴት አድርገን ጨረስን ያው በፕሌን ላኩልን እንግዲህ ሲጣቸው ሲመጣ ሳይው በጣም በቃ ያ ትንታግ የነበረ ልጅ ኦሬዲ በእንትን በደስታው ማመን ይከብዳል በቃ መናገር የማይችል ሆኖ እንግዲህ በዊልቸር ነገር ነው ያመጡት አምቡላንስ ይዘን መተን ነበር በሱ ተቀበል ነው በቃ ብቻ በጣም ከባድ ታይም አሳለፍን በጣም ከባድ ጊዜ በጣም ከባድ ጊዜ የኛም ሀገር የህክምና ኢሹ አለ ከዛ ጋር የሚያጣጣዎች አሉ ብቻ እያለ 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 በተለይ መጨረሻዎቹ ታይሞች ላይ ያው ከ ዶክተሮቹ ጋራ ኮሚኒኬት አድርገ የነበረው እኔና አንድ ልጅ ነበርን በብዛት ያ በጣም ተስፋ ያስቆርጥ ነበር የህክምና ሪዛልቱን እየነገሩን ሲድ አንኮንሺየስ የመሆን ሌቭሉን ምናምን እየነገሩን ያው ለቤተሰብ በርቱ አይዟችሁ ደህና ነው ምናምን ነው የምትለው ግን ኦሬዲ በደንብ ያስታውቅ ነበር ከገመት ነው ፈጠነ ምናምን ኦሬዲ በሰኔ 25 እንደዚህ አከባቢ እንተናል አለፈ አው እኔ ራሴ በሰማሁበትና ሄጀ ለመጠየቅ በመከርኩበት ቀናት መካከለ የነበረው ፍጥነት አይረሳኝም በጣም ከባር ነበር እንግዲህ ካሳውን እናነረሳውን በብዙ ነገር እንግዲህ ካነሳ ነው የቀር ነፍሱን በገነት ያኑርልን እንላለን እንግዲህ ከዚህ ስሜት እንውጣና ሌሎች ጉዳዮችን እንግዲህ ማንሳት መፈልጋቸው የባለተዳርና የሁለት ልጆች አባት ነህ ደግሞ እዚህ ላይ የቤተሰብ አስተዳዳሪነት አለና እንግዲህ የሁሉ ጉዳይ አለ በዙሪያህ በተለይ ግለ ትምህርት የምትሰጠውም ሰፊ ጊዜ አለ እነዚህ ሩጫዎች አሉና ምን አይነት አባትና ባል ነህ ያው እንግዲህ ይሄን እንኳን ነው የሚጠየቁና እድሜ ሲገፋ ነው የሚጠየቁና እኔ በጣም ያው ቤቴን ማከበር ቤቴን የምወድ ነኝ እንግዲህ ለባለቤቴም ጥሩ ባል ነኝ ብዬ አስባለሁ ለልጆቼም ጥሩ አባት ነኝ ብዬ አስባለሁ እንግዲህ ምንድን ነው አሁን የዚህ ቢያኔ ዴፊኒሽኑ ጥሩ የሚለው ነገር የሚለው ነገር በፎክሎሩ መሰረን ነገር እንትን ትንሽ እንትን ይላል ያው ጊዜያቸውን እሻማቸዋለሁ በጣም ጊዜያቸውን እሻማቸዋለሁ ግን ቢሆንም ያለኝን ታይሞች በሙሉ ሳክሪፋይስ ለማድረግ ሞክራለሁ እነሱ ላይ ማለት ነው እኔ ጥሩ አባት ነው ያሳደገኝ ሞዴል የምትለው አይነት አባት በጣም ሊብሬት ያደረገ ዘመናዊ ሐሳብ መስማት የሚችል ምናምን አይነት አባት እና የተማረ አባት ነው ያሳደገኝና ሞዴሌ እሱ ነው አርሊ አክቹሊ አርሊ ነው ያጣውትኝ በሞት ማለት ነው ግን ኦልዌይስ እኔ ለኔ ስታንዳርድ ብዬ ማስበው ቢሆን ቢሆንልኝ የሱን አይነት አባት ቢሆን ደስ ይለኛል እሱ ልጆቹን በጣም ይወድ አፕሮች የሚያደርግ ልጆቹ በየትኛውም ደረጃ ነፃነት እንዲሰማቸው የሚያደርግ ያው ወቅቱ ደግሞ ትምህርት ስለሆነ ትምህርት ላይ ደግሞ ሲሪየስሊ ጊዜ የሚሰጥ አይነት አባት ነውና እኔ በተቻለኛ አቅም በጣም እንትን ኢዚ ጎይንግ ይሆንኩኝ በዲሲፕሊን ግን እንዲያድጉልኝ የምፈልግ በሃይማኖታቸው ሀገራቸውን የሚወዱ ልጆች እንዲሆኑ የምፈልግ ለዛም ደግሞ ትንንሽ መሰረቶች ለመጣል የምሞክር አይነት ነኝ ብያስባለሁ እንግዲህ አላውቅም ምን ያለ እንደዛ እንደምዳልኩት እንደሆንኩኝ አላውቅም እንግዲህ ከልብ መሻቱ ሰው በልቡ ያለውን በድርጊት ያሳያል ብያስባለሁ ከጓደኞች ጋር አንድ የሰማሁት ስለአንተ ባህሪ የጓዳጎት ስራዎች ውስጥ ሌሎችም ላይ ብዙ ጊዜ ተሳተፋለህ አንተም ቀድም ካሳውን እናነሳን እንጂ
እንዲ የሰውን ገዛ የሚፈልጉ ጉዳዮች ሀገራዊ ጉዳዮች ሲኖሩ አንተም ቀድመህ በመገኘት ብዙ መተታማሰው አይደለህምና ከነሱ ጋር በተያያዘ መታነሳልኝ ነገሮች ኖራሉ ብዬ ስላሰብኩ ነው። ግን ከሰዎችም ጋር ባህሪ በተያያዘ ብዙ ቀደም ብዙ ጓደኞች ብዙ ወዳጆች አሉ ይብላልና አንዳንድ ጊዜ በማይሆን መስመር ካንተ ፍላጎት ጋር ካንተ ባህሪ ጋር አይደለም ብለህ መታሰበውን ሰው ሁለተኛ አታገኝም ሲባል ሰማሁ። እውነት ነው። እንግዲህ እኔ ወዳጅነትን ሊሚት አላስቀምጥለት ገደብ የለውም ለኔ ማለት አንተን እንግዲህ ከወደድኩ በተቻለኝ አቅም በደም መቅረብ ብችል ደስ ይለኛል። የሚገርም ግን ሌላ በጣም ትልቅ ድክመቴ ብዬ ማስበው ያው እንግዲህ መስተካከል አለበት ሰዎች በፍጹም ባላሰብኩት መንገድ ሄደው ፍጹም ባላሰብኩት ወይ ሆኖ ነገሮች የዛ ባለቤቶች ደግሞ በጣም ማምናቸው ሰዎች ሆኖ ሳገኝ በጣም ነው መሰበረው። አድግኝ አሰባባር ነው መሰበረው። በጣም ነው ሰው ይሳሳታል ብሎ አለማመን ሰው ሚስ ያረጋል እንዲህ አይነት ነገሮች ብሎ አለማመንና ከዛ በቃ እጣፋል ለሰውዬ አልነግርም ግን በቃ በአከባቢው አልገኝ አለ በተባለበት ቦታም ክፉና ደግም አትነጋገሩ አለ ምንም መነጋገር ነው ለም በብዬ ጣፋለው። ያው አብዛኞቹ ይሄንን በረጅም ዘመን ስለሚያቁት ወይ ከነገና አፕሮች ይደረጋል ወይ ምናምንና ግን እንደዚህ አረከኝ ምናም ብሎ ግን መናገርም እሱንም አልችልም እንደዚህ ነው ምናም ብሎ ነው ለወዳጅነት በጣም ቦታ ከመስጠት ይመስለኛልና እንትናል ትክክል እንዳልሆነ ግን በየቀ ነው ለራሴ ስነገር ኤክስፔክቴሽን የሚባለው ለሰዎች የምሰጠው ቦታና ግምት ማስተካከል ስትቀርበኝ አንዴ በቃ ተማረክልህና ጉዴ ነው የሚፈለው በቃ ሁሉ ነገር ያንተ ላይ ይሆና እንደን ከዛ መመለስ በዛ ባገኘው ቦታ አለመገኘት እንትላል። እኔም ያው እንደዚህ ብዙ ማስቀኝማቸው ሰዎች ኮል ይኖሩ ይችላል እንደዚህ አይነት ምን ከሰው ምልኡነት አይገኝም ግን በቃ ሰዎችን በጣም ሃይሊ ኤክስፔክት አርካል በጣም ነው መጣበቀው ሰዎች በቃ ከሌ በፍጹም እኔ የበከበ ኦን ቢሃፍ ኦፍ ሚ ይቆማል ምንም ብዬ ነው ማለት። ከዛ ትንሽ ሲያረግብኝ ደነግጣለሁ እንዴት ነበር ማስበው ማለት ነው ማለትውና ኦቨር ከማመን የሚመጣ ስህተት ይመስለኛል ግን ደሞ ስለዚህ በልኩ አረጋዋለሁ ይልከ ነው ትላ ታረጋዋለም ነው ተፈጥሮን እንትን ኮ ተመክሮ አይመለሰውም ይባላልና ግን መልመድ አለበት። አንድ ማንም ሰውን ከወድ ሲወድም እንትንም ሲል በልኩ ልክ መጠን በጣም ያስፈልጋል መጠን ያው መጠን አልባነት ይታየብኛል። እንግዲህ PhD ትምህርትንም ወደ ማጠናቀቁ እየደረስክ ነው ቀደም የዘረዘርናቸው በቢዝነስ አድሚኒስትሬሽን በርግጥ ለሁሉም ሙያም ይሆን ነው በሆቴልና ቱሪዝም እየተማርክ ነው ያለው ከዛ ባሻገር ቴዎሎጂንም እየተማርክ ነው ጎን ለጎን ደግሞ የመድረክ አለ። እንግዲህ ያሉሁን ሙያዎችንም ፍላጎቶችንም አንድ ላይ እንሰብስባቸውና ወደፊት ምስክርን በምን እንጠብቀው ምን የማድረግ እቅድ ነው ያለው? እኔ ሁለት ህልሞች አሉ እግዚአብሔር ቢፈቅድ። አንደኛው ሚዲያ ኦን ባረግ ደስ ይለኛል። ሚዲያ በተለይ ከዚህ ኢትዮጵያዊነት ሴንቲመንት ያለው ቫልዩ ኢትዮጵያዊነት ጥንታዊውን ወቀት ጥንታዊውን ባህል ጥንታዊውን እናመን በደንብ የሚያነሳ የሚተርክ አይነት ሚዲያ ፎርማቱ ኢትዮጵያዊ የሚመስል እንደው ስትከፍተው ገና ኢትዮጵያ የሚሸት ምን አይነት ነው ሽታው ያው ስከፍተው ይሆንልኝ እግዚአብሔር ይፈቅድ። ሁለተኛ በጣም የደክ ለፍቼበታለሁ ብዬ ማስበው ትምህርት ነው። የትምህርት ኤሪያ በትምህርት ሴክተርም ጥሩ ኢንስቲትዩሽን ቢኖረኝ እመኛለሁ። ሁለቱ ህልሞቼ ናቸው። ሁለቱን አቺቭ ለማድረግ ነው ሳይ ሁለቱ በቃ ሁለቱ በጣም መሰረታዊ ነገሮች ከዚህ ጋር እንግዲህ አብሮ ሀገር ሰላም እንድትሆን ሀገር ሰላም ሆና ነው ሁሉም ነገር የሚሆነውና ሁለቱን እኔ አቺቭ ባደር ሁለቱ ነገሮች ላይ ኢትዮጵያዊ እንትን መንፈስ ያለው እንዶ ከና አለባበሱ ሁሉ ይታየኛል እንትን ሚዲያው ከና አለባበሱ ከነ ሚዲያው ላይ የሚኖረው አለባበሱ ሁሉ ነው አእምሮ የውስጥ ያለው እና
ከነሴታፑ ነው የሚታይ እና እሱ ቢሆንልኝ በጣም አይ ዊሽ በጣም ነው ደስ የሚለኝ። እንዳልኩ ደግሞ ትምህርት ቤት ቢኖርኝ ትምህርት ቤትም ሲሆን ምን አይነት ትምህርት የምርምር ባህሪ ያለው እናት እኔ ልጆች ላይ ለምሳሌ ፈትል ያለበት ሽመና ልጆች በብሬካቸው ሽመና የሚሰሩበት የሀገረሰባዊ የሆኑትን ወጣቶችንም የሚያገኙበት ሰው ይሄ ዝም ብሎ እንደው ተመልምሎ እንግሊዘኛ ያንበለበለ የሚወጣውን አይነት እንትን አይደለም you know እንትን ማረሻ ሞፈር ምናምን በግልጽ የሚያይበት በረፍት ሰዓታቸው የርሻ ክፍለ ጊዜ ያለው አይተውት ነክተውት እንደዚህ even ቦታ ቢኖርንና ሲታረስ ማረስ የሚችል ልጆች ኖረው ምናምን እንደዚህ አይነት በቃ ኢትዮጵያዊ ወተት ሲናጥ ምናምን አሁን ለኔ እንዲህ አይነት ነገሮች ሳይ በጣም እንትላለሁ ፋሲኔት አረጋለሁ። እኔ ተወልጄ ያደኩት አዲስ አበባ ይልደታ ሰፈር ልጅ ነኝ ከዛ ወደ አየር ጤና ነው የሄድነው እና ግን እነዚህ ማረኩኛል። ሶ ትምህርት ቤት ቢኖረኝ ደስ የሚለኝ እንደዛ ብራና ምናምን ያለበት እንደዚህ ልክ የመድረሳው አብነቱ ምናምን እንዲሁ ፐርፎርም የሚደረግበት አይነት ትምህርት ቤት መደበኛው ትምህርት ይማራሉ ግን ወጋቸው ስርዓታቸው የሚያቆበት ትምህርት ቤት ቢኖረኝ ምን ሆነ ነው በቃ በጣም ከባድ ደስታ። እንግዲህ አሁን አገርኛ የሆኑ ዕውቀቶችን ወይም የሀገረሰባዊ ዕውቀት የምንለው ለራስ ትኩረት መስጠት ለራስ ዋጋ መስጠት የሚባሉ ነገሮች በጣም ቦታ እያገኙ የመጡበት ጊዜ ስለሆነ ህልምን ማሳካት ብዙ ከባድ ነው ብዬ አላስብም። የጊዜ የጥረት ጉዳይ ነው ብዬ አስባለሁኝ። እዚህ ድረስ ስለመጣህ ምስክር በጣም ነው እኔ የማመሰግነው። ምናልባት እንደው ማንሳት ኖሮብኝ በእኔ ስንፍና የረሳሁት ጉዳይ ቢኖር እድሉ ልስጥ። እውነት ለመናገር አበን እንግዲህ መቼም ቁም ነገር በሚተላለፍበት ቦታ ላይ ቁም ነገር አለ ብለህ ስለጋበዝከኝ ከልብ አመሰግናለሁኝ። ሁሉንም ነገር አንስተዋል። እንግዲህ እግዚአብሔር ይፍቀድና ሀገራችን አሁን ካለችበት ብዙ ነገሮች ሰላሟ በስቶ ሰላም ሆነን የተሻለ የጀመርናቸው ነገሮች አሉ ደሳስ የሚሉ እነሱ ሁሉ ተሳክተውልን በተለይ ሰላም ሀገራችን ሰላም ሆና ኢትዮጵያዊነት ላይ የሚሰራ ሲስተም ተፈጥሮ ሁሉም ነገር ሀገርን መሰረት ያደረገ ነገር ሆኖ ሁላችን ከዛ ትሩፋት የምንጠቀም እንዲያደርገን እመኛለሁ። እግዚአብሔር ይስጥልኝ። እኔም በጣም ነው የማመሰግነው ምስክር። እስካሁን ድረስ አብራችሁን ስለቆያችሁ እናንተ ነው ከልብ እናመሰግናለን። የፋና ዩቲዩብ ገጻችን ቤተሰብ ሁኑ፣ ሰብስክራይብ፣ ላይክ አድርጉ። ይህን ቪዲዮ ደግሞ ለሌሎችም በማጋራት እንዲደርስ እንድታደርጉ በአክብሮት እንጠይቃችኋለን። በሌሎች ቪዲዮዎች እናገኛችኋለን መልሰን። ሀበኒም ሳይ ነበርኩኝ። መልካም ጊዜ በያላችሁበት።